ፍቅር ይዞኝ ነው ጌታ እግዚአብሔር ይለኔ አልፈልግህም ለምን ነው የማይገባ ይገባኛል እኮ ግን ፍቅር ይዞኝ ነው ምን ልሁን እሺ ፍቅር ይዞሽ አትመንጭ እኔ ፍቅረኛለኝ ይቅርታ ማብሬ መሆን አልችልም እጂ አፍጪ እና እኔ አግብያ ይሄ ምን ይላል ሄደር ስራፈት አርበናት በእናትሽ እሺ ባይ በእና ስራ የለም ሂዶ ወደ ስራ ስራ አለ ግን አንቺ እኮ ነው ስራ ሆነሽ ፍቅር ፍቅር በእናትሽ አንተ ለምን ከብር ዞራት በእናትሽ ሰው እየዞረ በዚያ በር በእናትሽ አንተ Hot today, I say. But it's now, oh.
እንትን ነው የምትሰራው ሽንኩርት ነው የምትሸጥ ሄጄ 5 ኪሎ ሽንኩርት
ባንዴ ካዘው እኔ ሄሬ ሶጋ እና 5 ኪሎ ሽንኩርት ሲገባ ብሩክ ከተመጣ ምን ያገባው ከትል ያንጻ 5 ኪሎ ሽንኩርት ሲገዛ በጣም ተገርማ ማፈጠጥ ጀመረ ሁለተኛ ቀን ነው ትምትም ትሸጣል ትምትም ትሸጣል እሺ ትምትም 5 ኪሎውንም ካዘው ሶስተኛ ቀን ቅልጠሱ እኔ ኮንተ ወዳለሁ እንደዚህ ገንዘብ ያለክ አይመስለኝም እዘበር እዘበር እንደዚህ ገንዘብ ያለክ አይመስለኝም ምን ያገርምሻል ሁለተኛ ላይ 500 ካሬ ሜትር መሬት ያለው ስለ ወይኔ እኔ ካፈቀደው እንጂ እኔ ከልብ ያደለም ያልኩ አላፈቅ ያልኩ ይላለች እና ፍቅሩ ገላጽ እህ ሶስት ልጅ ወለድኩ ግን በፍቅር አብሬ የኖር ያለ አንቺ አሁን ሳክም በጥም ምትሰራው እዛ እንትን ነው ምትሰራው እኔ አሁን መድኃኒት ቆሎ አልታመምኩ ምን ኮሪያ ምን ማለት ነው ምን ረጀም ገዘብ አገበትን የምትሰራው ወይኔ እቀላል አይደል እንዴ ቀላል ነውኮ እንዴት እሺ እንደዚህ ማለት ጥሩ አው ተድና ማለት ነው ስምንት ምሉ እንትን ተጋዛለ ምን እሚፈጸሙ ምን ነው ኮንዶም ስምንት ምሉ ተጋዛ አው በፋም መስራው አው ጀርካን ነክለው እሱ ወደ ስምንቱ ሲተጋዛ ሁለተኛ ቀን ተድና ጨምረ 10 ታርጋ ሶስተኛ ደግሞ እሷ እንተ ምትወደም ምክንያት ትናገረ ብሩ አይታ እሷ ለማስቀናት ደም ሰት ይዘይ ሰት ይዘቀር እና ማኛ ያቂ ድሮ እንደዚህ ነው ብዙ ሰት እንደዛ ታልይ ግን ብትርቅስ ነፈራለሁ ታዲያኔ ሰት ይዘበል ሰብትርቅስ ጓደኛ ነው ብላ ብትርቅስ ትራቃ ትራቅ ለምንድን ነው ትርቀው እንደው ቆጠን ብላ እንተን ተወደልን ኡነት ያው ማይረም እንዲያበረ መቃልድ መስሎላ ወይኔ ካብራ ኮኑ በቃ ይሄ ነገር እንደዚህ ነገር በቃ ስንት ኮንዶም ሲጭም ከዛ ስለተ ስለተ ሁለተኛ ቀን ከሰዓት ጋር ከዛ በፍቅር ፍሪስ ብላንተ ተወለደ እዚያበረ እዚያበረ ወይ እኔ ለወኩንኩ እና መብቴ ለጋል ያልኩኝ ወይኔ በቃ እሺ ቻው ታልበል ቻው እሺ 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 ስንቱ ግዛው ስንቱ አዳማለ ሰጪ ስድስት ስጪ ስድስት ከሁለቱ ቀላቅለሽ ሁለቱ ቀላቅለሽ ስድስት ዛሬ አንድ ሁለት ሶስት አራት አምስት ስድስት ስንት ነው ስድስት ስድስት ብር ነው እውነት ሙሉ ስንት ነው ሙሉ ምን ተረ ምን አገባሽ አንቺ ለእሳ ተቀረቀረሽ ነው አንቺ ሙሉ ስንት ነው ስንት ነው ሙሉ ውስጡ ምን ይዘው ስንት ነው አባራት ነው አባራት ፈነዳለሁ ቆይ ስንት ነው አልሽ ስድስት ብር አንቺ አሰሩ ቴፕ ነው እሺ እዚህ ቻው እሺ ቻው ቆይ ምን አስቦን ፊትሽ ምንድነው ምን ሆነ ደሞ ፊቴ ወርሙኝ ነው ዝም ብለሽ ለምደም ታይ ምን አየዋለሁ እኔ እንት ካናልሽ ብሎ አስቦ ነው ኮንዶም ይገዛ ይመጣ አይ አንቺ እንኳን አስተያየሻል አማርኛ እኔ ደሞ ምን አድርግ ድርጊቱ ገርሞኝ ነው ታዲያ እንዴት ነው የሚያስቀርልሽ? ምን ይሰራልታል ስድስት ሆኖ ነው? አረ ዝም በይ አንቺ ራስሽ ለነገር አለብሽ ታይ። እንዴ ምን ይሆናል አንቺ ደግሞ ከዚህ ከማይረባ ጋር? ማይረባ? ለዛ ነው አፍጥሽ ምታይ? መሳከጣሽ። አረ ታይ እስኪ ወጣ እኮ አይንሽ አልተነቀለም በሱ ላይ። ያንቺ ደግሞ ነገሮችን መጠርጠርኩ ስትውጭ። እንዴ አሁን ምን ልዩ ነገር አደረኩ? ምንድነው ትቀራለው? ትግል ከዚህ። ምን በቃ ቱና ምን አረ በእናትሽ ታይኝ በቃ አሁን ማባጣሳልተሽ ታለባይ አስባይ ይባጣል ግን ይሄ
ስንት ቁጥር? 1 2 3 4 6 7 8 ለታክለው? አይ ለታክለው። እሷ ብቻ ሳይሆን ሌላም ስላሉ ደክሰው አባት ወንተን ይብደፈኝ ነው ምንድነው? ምን ያረኩ ደሞ? እኔ እኮ ደሃለሁ። እና ወይ ነው ወይ